ተገኝቶ ይሆን ትንሽ አሻን ጉሊት እንደዚህ ሳቅ በሳቅ ይሆን ሹ ብታይ ዛሬ ሱቅ አንድ ሰው መጥቶ ነበር። በየቀኑ ሱቅ ስንት አንድ ሰው ሲመላለስ አይደል እንደሚውለው? መቼም ያን ሰው የተለየ መሆን አለበት። ለነገሩ እሱ ዛሬ አይደለም የመጣው፣ ሰሞኑንም ሲመላለስ ነበር። እንግዲህ ሴት አልባሳት ቤት መመላለስ ካበዛ ወይ ሚስት ወይ ፍቅረኛ አለችው ማለት ነው። መሽኮር መምሽ ፋይዳ የለውም ማለት ነው። ኧረ ፍቅረኛ የለውም ሚስትም አላገባም። ኧረ ፍጥነት ጠይቄ አይደለም ማለት ጠይቄዋለሁ፣ ግን አንቺ ባሰብሽው መንገድ አይደለም። ነጋዴዋ እህቴ፣ አንቺ ስትነግጅ እንጂ እንደዚህ አይኑካ ውስጥ ገብተሽ ስትንተባተቢ አያምርብሽም። አይኑካ ምንድን ነው እኮ? ድሮስ ከገንዘብ ጋር ውሎ የሚያደርሰው መቼ ይገባዋል? ብታይ አነጋገሩ፣ ስብዕናው፣ በዛ ላይ ደግሞ ቆንጂ ነው። በዛ ላይ የሆነ ኩራተኛ ነገር ነው። በዚያ ላይ ደግሞ ኧረ በዚያ ላይ የምትይውን ቀንሽና ሂሳብ እንስራ። ታውቂያለሽ፣ ከዚህ በፊት ለወንድ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ሄሎ አይሰማም? ወደ ቀልብሽ ተመለሽ እንጂ። ለነገሩ ቀልብሽ አንቺ ጋር ነው ብለሽ ነው? ቤዝዬ፣ ምናልባት ፍቅር ሊዘኝ ይሆን እንዴ? አይሆንም። እስከ ዛሬ ድረስ ለራስሽ ጊዜ ስጭ ስልሽ ኑሬ በአንዴማ አይሆንም። ሊሆን ይችላል። አጋንንሽዋት በይኝና በየደቂቃው ነው ልብ የሚመታው። ቆይ ግን እሱ እቃ ሊገዛ ካልሆነ ምን ሊሰራ ነው እዛ ሱቅ የሚመጣው? ለእህቱ አንዳንድ ነገሮችን ሊገዛ ነው የሚመጣው። ግን በቃ በመጣ ቁጥር ጫማ፣ ልብሱ በብዛት ገዝቶኝ ነው የሚሄደው። ሱቃችን ገበያ በገበያ ሆኗል በይኛ። ለማንኛውም ልብሽን ጠብቂ። እኔ ተጨንቄያለሁ። አንቺ ትቀልጃለሽ አይደለም? ውይ የኔ ትንሽ አሻንጉሊት፣ የኔ ልብ እንደዚህ ቅልጥ ይበልልሽ በአንዴ ከሂሳብ ወደ ሀሳብ። እህቴ አረብ ሀገር ብዙ ቆይታ እንደመጣች እዚህ ሴቶች አልባሳት ሱቅ ከፍታ መስራት ጀመረች። በነገራችን ላይ ህሊና ሲበዛ የስራ ሰው ናት። ትልቅ ዓላማ ያላት ልጅ ናት። በጭራሽ ሰርታ አጠግብም። ዱባይ እና ቻይና እየተመላለሰች በመነገድ አሁን ላይ ደህና ደረጃ ደርሳለች። እኔ የምሰራበትን ጨምሮ ሶስት ሱቆችን ከፍታለች። ከጠዋት እስከ ማታ ያለውን ጊዜዋን የምታሳልፈው ስራው ላይ ነው። ይህኛው ስሜት ግን ለእኔ ከባድ ነበር። ሰላም። ምን አስደነገጠሽ? ሰላም አልደነገጥኩም እኮ። ደንግጫለሁ እንዴ? ለነገሩ እንደኔ አይነት ሳያቅማማና ሳያንገራግር የሚከፍል ደንበኛ እያለሽ ባደነግጭ ነበር የሚገርም። አልደነገጥኩም አልኩክ እኮ። ተረጋጊ እንጂ። መቆጣቱ ምን አመጣው? መች ተቆጣው? ይልቅ አዲስ እቃዎች ገብተዋል። በነገራችን ላይ እንደዚህ ከመቆጣትሽ ውጭ ቁርጥ እናት እንደምትመስል ታውቂያለሽ። ኧረ እናትህ እኔን ይመስላሉ? በመልክም አንቺ ትበጫታለሽ። እኔ ያልኩት በስራ ነው። አንዳንዴ እንደውም ሳስበው እንዴት ትርፍ ጊዜ አግኝታ ራሱ እኔ እንደወለደችኝ ግራ የሚገባኝ። ይህን ያህል ከዚህም በላይ በነገራችን ላይ ቻይና ነው ያለች። ምን እዛ ነው የሚኖሩት? እኔ እዛ ብዙ ጊዜ አንተ ታሳልፋለች ነው ያልኩሽ። ያው ያን ስልሽ ግን አገሯን ጣለልሽ ማለት ያደረግ። ግን የፈለገ ነገር ቢሆን እንደ ነብሱ ሀገሯን ብትወድ ራሱ ከስራ ግን አታስብልትም። ታዲያ ለምን ቻይና ይኖራሉ? እኔ ማሳለፍ አልኩኝ ሚስት ትኖራለች አልኩኝ እንዴ? በነገራችን ላይ ቻይና ካላት አሪፍ ባህሎች መካከል አንዱ የስራ ባህል እና እኔ የስራ ባህል ወደ ሀገራችን ቢመጣ ትልቅ ምኞቱ ነው። እውነትም እኔና እናትህን የሚያመሳስለን ነገር አለ ማለት ነው። በነገራችን ላይ ፈክታሽ ልብን ይሰርቃል። አመሰግናለሁ። እና የትኛውን ልብስ ላድርግልክ? ልብሽ ምን ጀመረሽ ደግሞ የድንጋጤሽ? እኔ ምለው ሁሌ እየመጣው እዚህ ገዛሻለሁ። አንዳንዴ እንኳን የመበርታቻ ብለሽ ራስ ብትጋብኝ ስናለ። ሀይ ህሉ። ይቅርታ ሰው እንዳላላወቁ ነበር። ይቅርታ ይህን ፊት ከዚህ በፊት አውቀዋለሁ። በቃ የምግዛት አፒታይት የለ። እኔስ ሌላ ጊዜ ይመጣል፣ እንገናኛለን። ባይ ወይኔ ጉዴ! ዛሬ ደግሞ የያዘው መኪና እንዴት አባቱ ነው የሚያምረው! ሲሰጥ እንዲህ ነው፣ ከመልክ መልክ፣ ከኪስ ኪስ። ልቤ ስንጥቅ አደረገው እኮ በማማሙት። አንቺ ግን ታዘብኩሽ። እሺ ደግሞ እኔ ምን አደረኩሽ? ይሄ ሸበላ ሲመጣ ጥርኛ አላልኩሽም ነበር? አይተሽዋል። ግን እየናቀሽ እኮ ነው። ድሮምስ የሚመቸኝ እንደዚህ አይነት ወንድ እኮ ነው። ለነገሩ መልኩ ታጥባ ይጠጣ፣ ዋናው ሳፕ የሚያደርገው ነገር ይኖረው እንጂ ለምን ከዝንጀሮ መለስ ያለ አይሆንም። እኔ የምልሽ ግን ተይው፣
هيو بقى لتيني من ديني من الشرشي ما تاكو هينو كرات لقاب الشالي من؟ ألقباني هينو كيمي باليسي اسمال لندي هرا واندناو أكو عانشي ألفولش كوندقا غاس لتوجي أنا مرانسين ألكوندقا غاس لموتات أنا هيدا لو موكو كازيبا فيتي هوندي سمسيت أرا نبرن غاية ميداكو مدى نبرو إنا بستمج أرشا دنقت أشارف شو؟ گنگو از که اون وندو مانو لاتشیم. یه آهن ول کوش. یه آهن وند. از کس مالت هی نیلو. اینی لرای لگو سامش اچو آنچی لرای تا درکشو. یه هونا آلویاتو. گنگو اشیال لگو. دیروز آنچی چند کناتش لایزم باید نیم کلا رفه میچشین تا کینا. به آهن چراش مالتی سلکش ناوچ مداد ولت. سلکو یه لیم. بینورنیم گنال داد ولت. عتاس بی بکا. انگداو راسو یا ولی شان؟ اسوتی که لالا مسلم هیل. دی؟ اندا ولش سی چه؟ اینی جلا جلا افکارو. سکه هزینی؟ اینی ملش؟ آنچینی کو؟ کویگن لام مسل شال راس لگابش شالی؟ لیا بلاش نه لیلا لمنیونر. میلات میکنه دبینه بکن؟ وی سوالی چه؟ منم دم ماتم چینه گریشالوی دل؟ میلو کافانون دیو را با دونه. من البته کالا قد سلامت فاتنی هون منم ماتم مچینیم. بیزی سنه سرعت. های های اندی نوچو. های سلام نو. وی بیزی بفت درش. اینی سطح ترسش باید کفت عینش یا لگت عیب بلت اتشی. شاید فلگیالش. مجمع رفی توی کدم؟ فت فتویه تیدال. بکن من تلوش بتگر اینجا چکو تا من نکو کرنو سرعتشو. بونایونلش. بونای هنری. یه هنر سوما لبیزی. آب باتا چون اندک در کوبات نگواتا. بناش. هلویی. یا سون این دانو خنگاریت نگلگی. ورال کب بشم متیم. موت ماتا. لمان نیام بوناس کمیرس که تیراکی. منم ماتا سبی. آفلاف کت من یارند دب کشاد. موت ماتا. متی نگن من تلوش کوبات چی میگه ما؟ هلویی نتانم. اینی نگ یچیک البته روی گردنیا کوبات چن کرد ما هم. اندیو لیم سلف جگ قلب هلالاتنچی وست ایود داتم. سلوند کالا ورچ منم نگاری ورچه مسلاتم منم کم نگاری لاتم. اگر من ایتی چای نگار آشش به مزور کت ترد ترش بولا. یا لطروش از کسوسات کاتنیاش مایونتم تلک نگار آلا مالتنه. اگر میشم ما ترکی مالا کن نگار کو کینو کوین داتا. کارات بجمری لیعشال. یا رات بلن که زا وین کالد تاش پلوسی است چند کین اندو چکوین داتا. نه باند برچکوین نمادا ساسی مینی تنهاشو. آلوششم ولی برچکوین داتا اوتی. آن دلم نال جمرشم نگار بسوس تنانی بالر. سوستن گورم جمریون بره هکتون لنجی تاکوتی. هلو آن چتلک سیت نش. نگار گل فکر گنانش. گنجینه دمو سکنات نیفلگال. اتیم دل شالم منم نگار آلارگنم. نیا درگشال آلارگم. تازیش گرگم فکرم رازش است او کار. آلوششم یا فکر کن و بالاگم است اینی هنگ راس میت سامانیال. میچین بزیاد چرگیزی است لجو لونم نگار او کالا تینی مادر. تلکی سلسو بالاگم نه تو ابتم نگاریم دونش نگرونیال. سلنوای دلم میان راود. سعیم به اون عرف نم. بیشگیرم دونیال دستشان کی؟ اتی یواه نابک الالو سیم تامل لجنات. سس لبنای لات. بیان لینگ نایمت کارواچون سوش با ملو به مرتلا دستی لینگ نبر. ترگاوی سل لات گنزا وام بلاون روش کارون دایگورات خلیم بیان سگالو. خیانو کیتا بالوس نزاین تون دم عالمونم به من موقع چالد. خلیم من رو چی تلاعی جنبرد کنم کسات کسوت. یکر تاگن خیانو کادر رسد بنانزار من نم سو ما منت چالو من نم. شاید نیکنجو. وا سلام نین نشینی نینگ ماتا با سلام گپش متی سفر درس آدرس هکی برلی منون آللو نیم منو ماتا با سوس برچو کوی نو کافی نگریست کولا لفه کازی به فیت کوک امشی سلام مالاکنو دی تا دا بکنی بال من دی منون دست گنجی بلو ما کور بلس من سامی اگنچی یک تارکلینگ نه نگه که تمچه سیستر مسال گپش آچو بلند نبره کاترو بینو رنجیم که اتیش مساعی میبل تا بینا کریلم مالت من نکرارش نی با کندوم کاتارو آلم اره این دزدال کم تا
ታውቃለ ግን ዝምተኛ ተመስላለክ እንጂ ዮንክ ሙጭ ዮንክ ነገር ነው። በጣም ቆንጆ መሳ ነበር ያገብሽ። ግን እኮ አልበላ እቺ እንደው እንደዛ ራስ ወሪን አስጨንቅ ይላቀ ሚጠጣ ምን ይምጣል? አይ እቸኩላለሁ በሌላ ጊዜ። ወይን ተወዳለ ተብሎ ነበር እኔ ስጠይቅ ነው እንዴ ምብትለው? ተው ዛሬ ቅርበት ባክሽ ስራ ይገባል መሰለኝ። ምን ነው ፈራው? አንተ ምን ደሷ ባለፈው ሰክረ ነው እንደገባው እንዴ? ምን ነው አንቺ አንድ ቀን ብሰክር ካና ቴሌቪዥን እንጂ ደሞ አታዋርጂ። እኔ ምንም የዋሸሁት ነገር የለም እነቱን ነው የተናገርኩት። እሺ እስኪ ስለራስ ስለቤተሰቦች አጫውተኝ። ያው እናቴ ቻይና ነው ያለችው ስለዚህ እዚህ ያላትን ቢዝነስ እኔ ንገራን ማረግላት። ለምሳሌ ወይል እንግዲህ ያው ዋናው ድርጅታችን ቴክስታይል ቢሆኑ በውስጡ የተለያዩት ኩባንያዎች አሉበት። ለምሳሌ የውሃ ፋብሪካዎች፣ ሱፐርማርኬት፣ ሪል ስቴት ላይ እንደውም ማንበብ አቅርቦ ምን ጀምራችሁ የተለያዩ ፕሮጀክቶች አሉ። ያንን ደግሞ እኔ ንገራን ማረግላት። ኦ ሀብታም ናችሁ ማለት ነው? ያው ሰፈር ከመዋይሉ ለአንዳንድ ሀብታሞች እንደዛ ማለት ነው። እውነቱን እያወራ እንደሆነ እርግጠኛ ብሆንም ጉረኛ ነገር መሰለኝ። ስለ እሱ ለማወቅ በፈለግኩበት ጊዜ ነበር ህሉ ቻይና ሂዳ ቃለ ማምጣት የወሰነች። ምናልባት እሱን ለማወቅ ይሄ ጥሩ አጋጣሚ ይመስለኛል። በአሁኑ ብዙ ትቆያለሽ እንዴ? አይ ብዙ መቆያ አይመስለኝም። ግን ለምን ጠየቅሽኝ? አይ ዝም ብዬ ነው። ቢዚ ግን ቻኮል ሹዋት በይኝና በአሁኑ ይሄን ያብሩኝ ቢል ነው ደስ ይለኝ ነበረ። እና ምን አለሽ? ጠይቄው ነበረ ግን የሆነ የምጨራርሳቸው ስራዎች አሉኝ እነሱን ልጨራርስና በሚቀጥለው አብረን እንሄዳለን አለኝ። እና ደግሞ ስትመለሽ ኤርፖርት ላይ ሰርፕራይዝ አለሽ ብሎኛል። ብቻ ኤርፖርት ተንበርክኮ አግብኝ ብሎ እንዳይጠይቅሽ። ምን? ሰላም ቤቶች እንዴት ናችሁ? ሰላም ነው? እንዴት ነሽ? አይኔ ቆንጆ እንዴት ነሽ? ደህና ነሽ? የለባት ኪሚዶ ቃል? አዎ የለናት ምቶች ላትቃ ነው። ይኸውልሽ እዚህ ውስጥ የአበሻ ቀሚስ፣ የባህል ጌጣጌጦች እና አንዳንድ እቃዎች ነው ያሉበት። ብዙም አይከብድሽ ብዬ አስባለሁ። ደስ ይላል። እናትህ በጣም ባህላቸውን ይወዳሉ ማለት ነው እንዴ? ዋናው አላማ ምን ሆነና ነው ባህሏን ማስተዋወቅ አይደለም እንዴ? ቻይኖቹም ይህኔ ሰው የምታሳያቸው ባህል በጣም ተገርመዋል በለኛ። እንዴ በሚገባ እንጂ። የሚበላ ላቅርብ? በምንም አሁን በልቼ ነው የመጣሁት። ይልቅ እቸኩላለሁ። እንዴ ቢያንስ ቡና እንኳን ጠጣና ሂድ እንጂ። ኖ ምንም የኔ ቆንጆ ምንም አላሰኘኝም። ይልቅ ትልቅ የቢዝነስ ሚቲንግ ስለሆነ ያለኝ በኋላ ቡሌ መጥ ይችላል ሲኒሽ ይችላሉ። እንዴ ኧረ መተብሸኝ ኖሮ ደስ ይለኝ ነበረ። መሰረዝ ማልችለው ቀጠሮ ስለሆነ ነው። እንደገባሽ ደውይልኝ። እማዬ ደግሞ የሚቀበልሽን እሱ አዘጋጅታለች። እሺ። እናትህን ግን በጣም አስቸጋሪ ናቸው። ችግር ራሱ ይቸገር እንጂ እናቴማ ተቸግራ አታውቅም። አንተ ልጅ ግን የምታወራው አማርኛ ሁላ ቻይነኛ እየሆነብኝ ነው። እንጂ ለማንኛውም ስገብ ይደውል ስልክሽን ይጠብቃሉ። እሺ ሰላም ነኝ። እሺ ማታ ሸኝቻት ወደ ቤት የገባው ሲነጋ ረፋድ ላይ ከቻይና ስልክ ተደወለልኝ። እራሷ ሁሉ ነበረች የደወለችው። እዛ እንደደረሰች ድራግ ስለተገኘባት መታሰሯን በመረበሽ ስሜት ውስጥ ሆና ነገረችኝ። ሰማይ ምድሩ ነበር ይዞርብኝ። ከዛ ብቻ የማደርገው ነገር ሁሉ ጠፋኝ። የአርጉም ሄኖክ ተብዬው ለካ ለእናት ያድርሽልኝ ብሎ የሰጣት እቃ ውስጥ ድራግ ተገኘበት። የቦሌን ኤርፖርት ማረፍ ቢችልም እዛ ግን ማለፍ አልቻለም። እህቴ ምንም በማታውቀው ነገር ለስር ተዳረገች። ምን ሆነሻል ቤዚ? የተፈጠረ ችግር አለ? ህሊና ደህና አይደለችም እንዴ? የማይረባ ጉዳ ነገር። ማን ነው እሱ? ሄኖክ ተብዬው ነዋ። መጀመሪያም ቢሆን አልወደድኩትም ነበር። አልገባኝም። እስኪ ተረጋጊና ንገሪኝ፣ ምንድን ነው የተፈጠረው ችግር? ህሉ ህሉ ምን? ቻይና ሀገር ታሰረች። ምን ማለት? እንዴት? በምን ምክንያት? ትናንት ወደ ቻይና ቃለ ማምጣት እንደምትሄድ ታውቂያለሽ አይደል? አዎ ነግራኝ ነበር። ሄኖክ ተብዬው ለእናቴ እቃ አድርሽላት ብሎ ሰጥቷት ነበረ። እሱንም ጫፍጫፉ ነግራኝ ነበረ። እቃው ሲፈተሽ ውስጡ ድራግ ተገኘበት። ምን? ንገሪኝ እስኪ እህቴን ለማስፈታት ምንድን ነው ማድረግ ያለብኝ? በፈጣሪ ምን ጉድ ነው በእናትሽ? እሺ ቆይ አንቺ ብቻ ተረጋጊ። ኤምባሲ እንሂድ ወይስ የውጭ ጉዳይ ሚኒስተር? የት ብንሄድ ይሻላል?
እህቴ ዘው መሞቷ ነው። እሺ እሺ አንቺ ብቻ ተረጋጊ። ሆነ ነገርማ እናደርጋለን። እሺ መጀመሪያ አረጋጊ። ወይኔ ጓደኛዬ ከሚላት ጋር ሆነን ሜዲያ ያለብን ቦታ ሁሉ ሄደናል። ፖሊሶቹ ሄኖክን ማፈላለግ ጀመሩ። የውጭ ጉዳይ ስንሄድም እህቴን ለማስለቀቅ የተቻላቸውን እንደሚያደርጉ ነገሩኝ። እህቴ የደወለች ሳልሞት ድረሽልኝ ትለኛለች። እኔ ግን ምንም ማድረግ አልቻልኩ። እሷ በሰው ሀገር ሆና በስር እየማቀቀች፣ እኔ ግን ምንም መፍጠር አልቻልኩ። ይህንን የሲቃ ድምፅ መስማት አይደለም ለእህት ለማንም ሰው ያማል። እኔ ራሴ ለተወሰኑ ቀናት ራሴን አላቅም ነበር። ጉዳዩን ወደ ሚዲያ አደረስኩት። ምንም መፍትሄ ግን የለም። በመጨረሻ ግን ከፖሊሶቹ ጥሩ ዜና ሰማሁ። ሄሎ ኢንስፔክተር። ምን ሄኖክ ተያዘ? እሺ መጣ መጣ መጣ። ፖሊስ ጣቢያ ሄጄ በጣም የገረመኝንና የሚያስደነግጥ ነገር ሰማሁ። ለካ ሜላት ያለ ወትሮ አይደለም በዚህ ሀዘን ሰዓት እልም ብላ የጠፋችው። ሄኖክ ቃሉን ሲሰጥ የዚህ ሁሉ ጠንሳሽ ሜላት እንደሆነች ተናገረ። እህቴ ነጠመደችው ሆን ብላ ለዚህ ዓላማዋ ነበር። ሄኖክና ሜላት ተባብረው እህቴ ላይ ድራማ ሰሩባት። ምስኪን እህቴ እንኳንም ተደራጅተው መተውባት፣ እንዲሁም በቀላሉ ሰው የምታመሰው ናት። ሄኖክ በቁጥጥር ስር ሆኗል። ሜላት ደግሞ እየታደነች ነው። ከ15 ቀን በፊት እህቴ ላይ ሞት እንደተፈረደባት በየሚዲያው ሲወራ ነበር። ተባብረን ካላዳናት እህቴ ልትሞትብኝ ነው። እባካችሁ ወደ ውጭ የምትሄዱ ሰዎች ለሰው የምትወስዱትን እቃ ተጠንቀቃችሁ ውሰዱ። ድራግ የሚነግዱ ሰዎች ምን እንደሚያደርጉ አይታወቅም። መጠንቀቅ አለብን።